መንግስት አሁን ካለው በላይ የብርን ከዶላር አንጻር የመግዛት አቅም ማዳከም እንደሌለበት የምጣኔ ሀብት ባለሙያዎች ጠቁሟል። በዚህ ላይ ተጨማሪ አለን። የኢትዮጵያ አብይ ኢኮኖሚ በስራ አጥ ቁጥር መጨመር፣ የውጭ ምንዛሬ እጥረት፣ የውስጥና የውጭ ዕዳ ጫና፣ የንግድ ሚዛን ጉድለት በእጅጉ እየተፈተነ ያለ ምጣኔ ሀብት ነው። በተለይም ከቅርብ ጊዜያት ወዲህ በአገሪቱ ምጣኔ ሀብት ላይ የሚታየው የውጭ ምንዛሬ እጥረት በርካታውን የኢኮኖሚ መስመር ሰቅዞ የያዘ፣ የግሉን ዘርፍ የጠፈነገ የወቅቱ ፈታኝ ጉዳይ ነው። በመንግስት ካዝና ላይ ያለው የውጭ ምንዛሬ አቅርቦት አነስተኛ በመሆኑ ከትይዩ ወይም ከጥቁር ገበያው ጋር ያለው ክፍተት ከፍና ዝቅ ሲልም ይስተዋላል። መንግስት የውጭ ምንዛሬ ችግሩን ለመፍታትና በቁጠባ ለመጠቀም የተለያዩ አማራጭ መፍትሄዎችን ሲወስድ ይስተዋላል። ያም ሆኖ ግን በሚፈለገው ልክ የውጭ ምንዛሬ እጥረቱን መቅረፍ አልተቻለውም። በጉዳዩ ላይ ባላገሩ ቴሌቪዥን ያነጋገራቸው የምጣኔ ሀብት ባለሙያዎች በኢትዮጵያ ያለው የውጭ ምንዛሬ እጥረት መሰረታዊ መንስኤ በሀገሪቱ ምርት አለማደግ ጋር የተያያዘ መሆኑን ባለሙያዎቹ አንስተዋል። ኢትዮጵያም እንደ ማንኛውም ሀገሮች በማደግ ላይ ያለች ሀገር ናት ገና። ስለዚህ የምናስገባው የምንልከው ወደ ውጭ የምንልከው በብዛት ከአግሪካልቸር ጋር ከእርሻ ጋር ምርት ጋር የተገናኙ እቃዎች ናቸው በብዛት የምንልካቸው። እነሱም ጥቂት ናቸው፣ ግን ከውጭ የምናስገባው ደግሞ በጣም ብዙ ነው። ከመሰረታዊ ፍጆታ ጨምሮ የኢንዱስትሪ ግብዓቶች፣ አገልግሎቶች በጣም ከውጭ የምናስገባው ብዙ ነው። አሁን ባለኝ ዳታ እንደው በአማካኝ ብንወስድ በምንልከውና በምናስገባው መካከል የ14 ቢሊየን ጋፕ አለ ወይም ትሬድ ዴፊሲት አለ። ስለዚህ የውጭ ምንዛሬ ዋና ችግሩ ወይም መሰረቱ የሚመጣው በኢትዮጵያ ኮንቴክስት ስናየው ወደ ውጭ የምንልከው ትንሽ ነው። በዛ ምክንያት የውጭ ምንዛሬ ችግር የሚመጣው መንግስት ባለፉት ዓመታት ወደ ውጭ የሚላከውን ምርት ለማበረታታት በሚል ከዶላር አንጻር ብር የመግዛት አቅምን እያዳከመ ይገኛል። በዚህም በሁለት ዓመት ጊዜ ውስጥ አንድ ዶላር መሸጫ ዋጋ ላይ የ14 ብር ከ55 ሳንቲም ጭማሪ ተደርጓል። የእርምጃ የዘርፉ ምሁራን ለሁለት ከፍሎ እያከራከረ እንደሚገኝ የምጣኔ ሀብት ባለሙያው ዶክተር ዳዊት ታደሰ ያነሳሉ። ለምሳሌ እዚህ ላይ ሁለት ሀሳቦች አሉ። አንደኛው ዲቫሉዌሽን ለምሳሌ ኤክስፖርት ለማሳደግ ጠቀሜታ አለው። ኤክስፖርት እንዲያድግ ከተፈለገ የግዴታ የብርን የምንዛሪ አቅም ከዶላርና ጋር መቀነስ መቻል አለብን የሚለው አንዱ ነው። ምክንያቱም ለውጭ ገበያ እቃችን ስለሚረክስ በቀላሉ ሰዎች እንዲገዙት ያደርጋል። ምክንያቱም አንድ አሜሪካዊ ወይም ዶላር ያለው ሰው አንድ የኢትዮጵያን እቃ ለመግዛት የሚያወጣው ገንዘብ ስለሚያንስ በዛ ምክንያት እቃችን ተመራጭ ይሆናል ከዋጋ አንጻር። ስለዚህ ዲቫሉ በማድረግ ኤክስፖርት ማሳደግ ይቻላል የሚል የኢኮኖሚክ ፖሊሲ ሀሳብ የሚያቀርቡ አሉ። ይሄ በራሱ ችግር የለም። ሌላው ደግሞ አይ ዲቫሉ ለማድረግ ወይንም የብርን አቅም ለማሳነስ ኤክስፖርትን ከማሳደግ አኳያ መጀመሪያ መሰራት ያለባቸው ስራዎች አሉ። ከዲቫሉዌሽን በፊት ለምሳሌ ኤክስፖርት የምናደርጋቸውን መጠን፣ ብዛት፣ ጥራት መጀመሪያ በማሳደግ በዛ መካከል ላይ ደግሞ ዲቫሉ ብናደርግ የተሻለ ይሆናል። ምክንያቱም ኤክስፖርታችን በመጠን አድጓል፣ በጥራት አድጓል፣ በብዛት አድጓል፣ በማርኬት ወይንም በገበያ ተደራሽነት ጨምሯል። በዛ መካከል በዲቫሉዌሽን ብናግዘው በጣም የበለጠ ፎሬን ከረንሲ ማመንጨት እንችላለን የሚሉ ሀሳቦች ናቸው። እንግዲህ መንግስት ከጊዜ ወደ ጊዜ ከዶላር አንጻር የብርን የመግዛት አቅም ያዳከመ መምጣቱ የአልሚዎችን የስራ ማስኬጃ በጀት ከማዳከም ባሻገር መንግስትና ተቋማት ከዚህ ቀደም የወሰዷቸውን ብድሮች ለመክፈል የሚያደርጉትን ሙከራ አጣብቂኝ ውስጥ እንደሚከተው፣ የአገሪቱ ኢኮኖሚ አሁን ካለው በላይ የዶላር በብር ላይ መሰልጠን ሊሸከም እንደማይችልም አንስተዋል። ቀኝ ከሁለተኞቹ ሀሳብ ላይ ነው የኔ ሀሳብ። ምክንያቱም አሁን የኢትዮጵያ ኤክስፖርት እንደምናየው በጥራትም በብዛትም አጥጋቢ የሚባል ደረጃ ላይ አይደለም ያለው። ስለዚህ አሁን ያለውን ይዘን እዛ ላይ ሰፊ ስራ መሰራት መቻል አለበት። እንግዲህ ኤክስፖርቶቻችንን በብዛት በጥራት ይሄ የረጅም ጊዜ ስራ ነው። በአንድ ጊዜ የምንሰራው ሳይሆን የረጅም ጊዜ ስራ ነው፣ ግን እሱን ማሳደግ ይጠይቃል። ዲቫሉ ከማድረግ ፋርዘር ዲቫሉ ከማድረጋችን በፊት የግዴታ ነው። ስለዚህ ኤክስፖርታችን በጥራት በብዛት በማርኬት ተደራሽነት ካሳደገ በኋላ ዲቫሉዌሽኑ ቢመጣ የተሻለ ሊሆን ይችላል። አሁን እንግዲህ በኤክስፖርታችንና በኢምፖርቱ መካከል የ14 ቢሊዮን ዲፈረንስ አለ ነው እንደ በአማካኝ ብንወስደው። ሁለተኛ አሁን ያለው የኢኮኖሚያችን የምናየው የኢንፍሌሽን አለ ራሱን የቻለው ኢኮኖሚውን በጣም እየፈተነው ነው። በዚህ መካከል ዲቫሉ ብናደርግ እንደ ሀገር እንደ ማክሮ ኢኮኖሚ አክቹሊ ጤናማነት ያዋጣናል ወይ የሚለው ነገር መታየት መቻል አለበት፣ ሲሪየስሊ ማለት ነው።
ስለዚህ አሁን በዚህ ኢኮኖሚ ላይ ዲቫሉዌሽን እናረግ ኢንፍሌሽኑን የበለጠ ሊጨምር አይችልም ወይ? ሲቀጥል ደግሞ ሀገራችን ብዙ ብድር አለባት ያንን መክፈል አለብን። ስንከፍል ደግሞ ዲቫሉ አድርገን ብንከፍል በፊት 1 ዶላር 20 ብር እናወጣው ቢሆን አሁን ለ1 ዶላር 30 ብር እናወጣው እኩል አይደል? አሁን ነባራዊ ሁኔታዎቻችንን ማየት ይጠይቃል። የዓለም አቀፉ የገንዘብ ተቋም ኮራት በፊት ባወጣው ሪፖርት በፈረንጆቹ 23 ዓመተ ምህረት መጀመሪያ የኢትዮጵያ የውጭ ምንዛሬ ክምችት ከ18 ቀን እንደማይበልጥ ጠቁሟል።